ጉድ ሳይሰማ መስከረም አይጠባም ነበር የሚባለው። ዘንድሮ ግን ጉድ ሳይሰማ ሌሊቱም አይነጋም እየተባለ ይገኛል። በየቀኑ አስገራሚና የማይታምኑ ጉዶችን እየሰማን እንገኛለን። ደግሞ ዛሬ ምን ተገኘ ካላችሁ፣ ለማመን ብቻ ሳይሆን ለመስማት የሚከብድ አንድ ጉዳይ ይዘንላችሁ መጥተናል። ውድና የተከበራችሁ የነጋሪ ሚዲያ ቤተሰቦች እንደምን አላችሁ? በሌላ አዲስ መረጃ ተመልሰን መጥተናል። ለዛሬ ልንነግራችሁ የወደድነው አንድ ሚስጥር ሆኖ የቆየና ጌታቸው ረዳ በትላንትናው ዕለት ይፋ ያደረጉት መረጃ ነው። አሁን ከእጃችን የገባ ያልተሰማ መረጃ ነው። እስከ ፕሮግራማችን ፍጻሜ ድረስ አብሯችሁን ከቆያችሁ እስከ ዛሬ በጥብቅ ምስጢርነት ሲጠበቅ የነበረውን ነገር ምን እንደሆነ ልናሳውቃችሁ ወደናል። ከዚያ በፊት ግን ባጭሩ እንዲህ ጥቂት እንበላችሁ። ከጥቂት ወራት በፊት ፍሬያት የማነ ተገዳ እንዳገባች ሰምተን የነበረ ጉዳይ ነው። ታዲያ በዚህም ወቅት ተገዳ እንድታገባ የሆነችበት ቪዲዮ ማህበራዊ ሚዲያ ላይ ቢለቀቅም ወዲያው ከኢትዮ ቴሌኮም ጋር በመተባበር ቪዲዮ ከማህበራዊ ገጾች ላይ እንዲወገድ ተደርጎ ነበር። ታዲያ የዛን ቪዲዮ ዝርዝርና ከጌታቸው ረዳ ጋር ምን እንደሚያገናኛቸው በዛሬ ፕሮግራማችን ላይ የምናስመለክታችሁ ይሆናል። በድጋሚ እስከ ፕሮግራማችን ፍጻሜ ድረስ አብሯችን እንድትቆዩ እየጋበዝን በቀጥታም ወደ ልዩ ጥንክራችን ከማለፋችን በፊት ለቻናሉ አዲስ የሆናችሁ አድማጭ ተመልካቾች ቻናላችንን ሰብስክራይብ በማድረግ እና የደወል ምልክቷን በመጫን ነጋሪ ሚዲያ ይቀላቀሉ። እስቲ ስለ ፍሬያት የማነ ጥቂት ብለን እንጀምር። በሀገራችን ከሚገኙት ሴት አርቲስቶች መካከል በቁንጅና በሀብት እንዲሁ በአድናቂዎች ብዛት ግንባር ቀደም ከሚባሉት ውስጥ አንደኛ የሆነችው ፍሬያት የማነ ወላጅ እናትና አባቷ በስራ ምክንያት ወደ ጎንደር መሄድ ነበረባቸው። ጎንደር በስራ ላይ ያሉ ፍሬያትን ለመውለድ በቁ። ከዚያም ፍሬያትን ይዘው ወደ መቀሌ ተመለሱ። የመንግስት ስራቸውን ትተው በንግድ ስራ ላይ ይተዳደሩ ጀመሩ። ፍሬያት የኮሌጅ ትምህርቷን እንደጨረሰች የፍሬያት ፍላጎት በጥበቡ ውስጥ መሳተፍ ስለነበር ይህንን ለማሳካት ከአንድም ሁለቴ ፊልሞች ላይ ለመሳተፍ ጥረት ማድረግ ጀመረች። ታዲያ የሀገራችን የፊልም ኢንዱስትሪ እንዲህ በቀላሉ ሰዎች የሚገቡበት አልነበረም። ፍሬያትም ምናልባት ብላ የሙዚቃ ክሊፖች የሚያሰራት ሰው ማፈላለግ ጀመረች። ዘመድ አዝማዶች የተሰማራችበት ሙያ ላይ እንድታተኩርና ተዋናይ የመሆን ህልሟን እንድትተው ወተወቷት። ከሚወዳት አባቷ ውጪ በርቺ ተስፋ ትኩረጪ የሚል አጣፋ። ለዚያም ነው ፍሬያት ከምትወደው ሙዚቃዎች ውስጥ የኃይሌ ጣፋ ሲገኝ ያውቃል ወይ የሚለው ነፍሷን የሚያርሳት። ታዲያ ፍሬያት ተስፋ ሳትቆርጥ በመጠበቅ ላይ እያለች አንድ የትወና ገጸ ባህሪ ባላሰበች መልኩ መጣ። እናም የዛም ፊልም ርዕስ ጉደኛ ነች የሚል ሆነ። ከሶስት ወራት ቀረጻና ድረ ቀረጻ በኋላ ፊልሙ ለእይታ በቃ። ነገር ግን ያላሰበችው ነገር ገጠማት። የሚያውቋትም የማያውቋትም ሰዎች በተለያዩ ማህበራዊ ትስስር ገጾችን በመጠቀም ያብጠለጥሏት ያዙ። ነገር ግን ፍሬያት ለሙያው የከፈለችው ነገር ትዝ ሲላት በርትታ ለመስራት ወሰነች እንጂ ማፈግፈግ አልፈለገችም። ለዚህም ነው ወፌ ቆመች፣ የሰፈሬ ልጅ፣ ያምራል ሀገሬ፣ ማያንና በጊዜ የመሳሰሉ ፊልሞች ላይ መስራት የቻለችው። ከዚያም ፍሬያት በሚገርም ሁኔታ በኢቢኤስ ቴሌቪዥን ላይ እሁድን በኢቢኤስ የሚባለውን ዝግጅት እንድትመራት ተመረጠች። ቢሆንም ለአንድ የሽልማት ስነስርዓት ለመሳተፍ አሜሪካ ደርሳ ስትመለስ ኢቢኤስ በሷ ፋንታ ሌላ ሰው ቀጥሮ ጠበቃት። ታዲያ ፍሬያት ይህንን እንደ ጥሩ አጋጣሚ ተጠቅማ የግል ስራዋን መስራት ጀመረች። ስራዋን ድርና ማግ የተሰኘ የሀገር ልብስ ማምረቻና መሸጫ ይፋ አደረገች። ታዲያ ከዕለታት አንድ ቀን እኩለ ሌሊት ላይ ተኝታ ሳለ ስልኳ ሲጠራና ሲበራ ተመለከተች። የስልኳን ዳታ እንዳላጠፋች ትዝ ቢላትም ለማጥፋት ግን አቅም አልነበራትም። ትታው ተኛች። በጠዋት ወፎች ሲንጫጩ ነቃች። ስልኩን ሳታየው የጠዋት ስራዎቿን መተግበር ጀመረች። ከዚያም ስራዋን ስትጨርስ ስልኳን ከፍታ ተመለከተች። አንድ ሚሴጅ ከማታውቀው ሰው አለ። ዋትሳፕ ላይ ነበር። ሌሊት ከእንቅልፏ የቀሰቀሳት እሱ ነበር። ቪዲዮም ነበርና ልውል አድርጎ እስኪጨርስ ጠብቃ ከፈተችው። ድምፁ ብዙም አይሰማም ነበር። ወደኋላ ዞር ብላ ኤርፎን አምጥታ በድጋሚ ከፈተችው። የምታየውንና የምትሰማውን ነገር ማመን አቃታት። ታዲያ ወደ ስልኩ ደውላ ምን እንደሚፈልግ ጠየቀችው። እሱም ነገራት። በጣም ደነገጠች። አወጣች፣ አወረደች። ከዚያ መልሳ ደወለችለት። እሺ እንጋባ አለችው። ለአባቷም ደውላ አርብ ከፍቅረኛዬ ጋር እመጣለሁ አለችው። አባትም ተደሰቱ። ጉዳቸውንና ልጃቸው ተገዳ እንደምታገባ አላወቁም። ሽማግሌም ተላከ፣ ተቀበሉት። ቀንም ተቆረጠ። ከሁለት ወራት በኋላ ከአምስት ሚሊዮን ብር በላይ በወጣበት ወጪ በሸራተን አዲስ ድል ባለ ሰርግ ተሞሸረች። ፍሬያት ግን አራት ወር በቆየው ትዳሯ ደስተኛ አልነበረችም። የባለቤቷ ጸባይ ከተጋቡ በኋላ ሙሉ በ
በሙሉ በሚባል ደረጃ ተቀያየረ። ሲፈልገው ይሳደባል። እሷም አንዳንዴ ስትበሳጭ ትመልስለታለች። ነገር ግን የተለመደችውን ማስፈራሪያውን ያመጣና ዋጉድሽን እንዳልዘረግፉ ይላታል። አንድ ቀን ግን መረራት። ሌሊት ተነስታ ስልኩን ከፈተችው። ቪዲዮንም ፊት ለፊት አገኘችው። ወዲያው አጠፋችው። ዋትሳፕ ላይም ገብታ ሰረዘችው። የዛን ቀን ሌሊት ከስንት ጊዜ በኋላ እፎይ ብላ ተኛች። በጠዋት ተነስታ ቁርስ እየሰራች ሳለ ባለቤቷ መጣና እንደለመደው መሳደብ ጀመረ። መለሰችለት። እንደተለመደው የማስፈራሪያ ቃሉን ወረወረ። የራስህ ጉዳይ ብላ ቤቱን ለቃ ወጣች። መኪናዋን አስነስታ ወደ ቤተሰቦቿ ቤት ሄደች። በተደጋጋሚ ሲደውልላትም ዘጋችበት። ጉድሽ ነው የሚል ሚሴጅ ደረሳት። እሷም ገደል ግባ፣ ከአንተ ጋር ከምኖር ሞቲን መርጣለሁ አለችው። ከዚያም ገብታ ተኛች። ከዚያም ከእንቅልፏ ስትነሳ 13 ሚስኮሎችን በስልኳ ላይ ተመለከተች። ከመቼው እንደሰሙ ግራ ገባት። ሁሉም የቤተሰቦቿ ስልክ ነበሩ። ከዚያ መጀመሪያ ላይ ወደ ቀናት ስልክ ደወለች። አንድ ቪዲዮም ኢንተርኔት ላይ እንደተለቀቀ ተነገራት። ከዚያም የምታደርገው የምታነሳው የምትጨብጠው ነገር ግራ ገባት። ጨዎች ሰዎች ተሰብስበው አረጋጓት። አንድ ወዳጇ ደውሎ አላነሳችም ነበር። ወዲያው ሚሴጅ ደረሳት። ከፍታ የምታየውን ነገር ማመን አቃታት። ያዘነችውን ያክል ተደሰተች። የተለቀቀውን ቪዲዮ ሰው ነግሮኛ አየሁት። ጠዋት ስለሆነም ብዙ ሰዎች ያዩት አይመስለኝም። ይህንንም ከቴሌ ጋር ተነጋግረን አጥፍተነዋል የሚል ነበር። ባልተብዬውንም ወዲያው ወደ ህግ አቀረቡት። ታዲያ ያን ቪዲዮ የያዙና የተመለከቱ ሰዎች በሙሉ እየተጣራ ማስፈራሪያ እንዲደርሳቸው ተደረገ። ታዲያ ስለ ጉዳዩ ዝም ጭጭ ሆነ። በትላንትናው ዕለት ግን የህወሓት ከፍተኛ አመራር የነበሩት ጌታቸው ረዳ የለቀቁት ቪዲዮ ከፍሬያት ጋር የሚያገናኘው መሆኑን ስንሰማ ለማጣራት ባደረግነው ሙከራ ምናልባትም ፍሬያት ስትፈራው የነበረው ቪዲዮ ምናልባትም ከጌታቸው ረዳ ጋር የፈጸመችውና ተቀድቶ የተቀመጠው ነው የሚል መረጃ ደረስን። ታዲያ ይህንን መረጃም ወዲያው ወደ እናንተ ልናደርሳችሁ ወደድን። ይህንን ቪዲዮ በእጃችሁ የሚገኙ ሰዎች ጥቂት ሰዎች እንዳሉ ሰምተናል። እሱንም ለማግኘት ሙከራ እያደረግን ያለን ሲሆን መረጃው እጃችን እንደገባ ወዲያው ወደ እናንተ የምናደርስ ይሆናል። እስከዛው ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ እያስታወስን ተሰናበትን። መልካም ጊዜ።